የEBS 3ቱን ቻናሎች ማለትም EBS HD, EBS Cinema እና EBS ሙዚቃን በአዲስ አማራጭ በRoku TV መከታተል እንደሚችሉ ያውቃሉ? የEBS TV ልዩ ልዩ ተወዳጅ ፕሮግራሞች በEBS HD ኢትዮጵያዊ ፊልሞችን በEBS Cinema እንዲሁም ያገሩን ሙዚቃ በEBS ሙዚቃ ቻናሎቹን 24 ሰዓት በቀጥታ በRoku TV ያለማቋረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች ባቃቢዎች ከመገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን